ሰላም ጤና ይስጥልኝ ውድ የጤና ቃለች ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ ያደረሰ ይገኛል። ለዛሬው ለእናንተ የምጥናሉ ቆንጆ ናቸው ያላችሁን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ የማህፀን መውጣት ይሰኛል። እንግዲህ ማህፀን በራሱ ቦታ ላይ እንዲቀመጥና ከቦታው ለቆ ወደታች እንዳይወርድ ወይም ደግሞ እንዳይወጣ የሚረዱ በዙሪያው ያሉ የተለያዩ ጅማቶችና ጡንቻዎች ይገኛሉ። ታዲያ የማህፀን መውጣት አብዛኛውን የሀገራችን እናቶች በተለይም በገጠሩ ያሉ እና ብዙ ልጅ የወለዱ እናቶችን የሚያጠቃ የማህፀን ችግር ነው። ለማህፀን መውጣት እንደ ምክንያትነት የሚጠቀሱ ነጥቦች አሉ። እነዚህ ነጥቦች በምናይበት ጊዜ በማህፀን አምጦ መውለድ፣ ረጅም ጊዜ ምጥ እያማጡ መቆየት፣ እንደዚሁም አንድ ሴት እድሜዋ ጨምሮ የወር አበባ ማየት ስታቆም ወይም ደግሞ ስታርጥ ኤስትሮጅን የተባለው ንጥረ ፈሳሽ በሰውነት ስለሚቀንስ ይህም በማህፀን አካባቢ ያሉ ጅማቶችና ሽፋኖች እንዲሳሱ ስለሚያደርግ ማህፀን በቀላሉ እንዲወጣ ሊያደርግ ይችላል ማለት ነው። ለረጅም ጊዜ የቆየ ያልታከሙት ሳል ካለ፣ ለረጅም ጊዜ የቆየ ያልታከሙት የሆድ ድርቀት ካለ፣ ከፍተኛ የሆነ ውፍረት፣ ከባድ የሆኑ እንቅስቃሴዎችን ለብዙ ጊዜያት ማንሳት፣ እንደዚሁም የተለያዩ በቆዳችንና በመራቢያ አካሎቻችን ሽፋን በጅማቶች እንዲሁም በተለያዩ ውስጣዊ የሰውነት ክፍሎች ውስጥ የሚገኝ ኮላጅን የተባለ ንጥረ ነገር በተፈጥሮ ምክንያት በጣም ሲያንስ ወይም ደግሞ ሲበዛ ይህ ችግር ሊከሰት ይችላል ማለት ነው። ታዲያ የችግሩ ምልክቶች ምንድን ናቸው? ምን ስናይ ነው ማስተዋል ያለብን የምትሉትን ነገሮች እናያለን። ከማህፀን ወደታች ገፍቶ የሚወጣ ነገር እንዳለ መሰማትና በብልት በኩል ያበጠና የሚወጣ ነገር ማስተዋል፣ እንደዚሁም ከባድ ነገር ስናነሳ ወይም ደግሞ ስናስነጥስ ስናስል ሽንት ማምለጥ ወይም ደግሞ ማህፀን በከባድ ሁኔታ ከወጣ ሽንት ለመሽናት ራሱ መቸገር ያመጣል ማለት ነው። ሰገራን ሙሉ ለሙሉ ለማውጣት መቸገር፣ አንዳንዴ ደግሞ ሰገራ ማምለጥ፣ እንደዚሁም በማህፀን ወይም ደግሞ በሚወጣው የማህፀን ክፍል ወይም ደግሞ ብልት ምክንያት የግብረ ስጋ ግንኙነት ወይም ሴክስ ለማድረግ መሸማቀቅ ወይም ደግሞ መደበር፣ እነዚህ የችግሩ ምልክቶች ናቸው። እንዲሁም ደግሞ የወጣው ማህፀን የማህፀኑ ክፍል ወይም ደግሞ የብልቱ ክፍል ውጭ ላይ ካለው ልብሳችን ጋር ሲነካካ የመቁሰል ወይም ደግሞ የመድማት ሁኔታን ሊፈጥር ይችላል ማለት ነው። ታዲያ የማህፀን መውጣት ሕክምና የሚያስፈልገው ከላይ የተጠቀሱትን ችግሮች ሲያስከትል ብቻ ነው። አለበለዚያ ቀላል የሆነ የማህፀን ስፖርት ወይም ደግሞ ኬግል ኤክሰርሳይዝ የሚባል አለ። እሱን እንቅስቃሴ በማድረግ የወጣውን የማህፀን ክፍል እዛው ባለበት እንዲሆንና ጨምሮ እንዳይወጣ ማድረግ ይቻላል ማለት ነው። የማህፀን መውጣቱን ለህክምና እንዲረዳ በሚያመች መንገድ የማህፀን ሐኪምሽ በተለያየ ደረጃ የማህፀን መውጣት ሊከፋፍልና ህክምናውን ሊሰጥሽ ይችላል ማለት ነው። እንግዲህ ከዚህ ጋር ተያይዞ የማህፀን ስፖርት ወይም ደግሞ ኬግል ኤክሰርሳይዝ አሰራር አለ። ስፖርቱ የሚሰራው በቀን ለሶስት ጊዜ ሲሆን ልክ ፈስ ወይም ደግሞ ሽንት ሊያመልጠን ስንል አፍነን እንደምንይዘው ለተወሰነ ሴኮንዶች መያዝ ነው ይሄኛው ስፖርት። ይህም ለሶስት ሰከንድ ያህል ከላይ በተጠቀሰው መንገድ ሽንትንና ፈስ ሊያመልጠን ስንል እንደምንይዘው አፍነን መቆየት፣ ከእንደገና ደግሞ ለሶስት ሴኮንዶች እረፍት መውሰድና እንደገና መድገም ለአስር ጊዜ ያክል ይህንን እየደጋገሙ መስራት። ይህንን በቀን ለሶስት ጊዜ ጠዋት፣ ምሳ ሰዓት አካባቢና ማታ ላይ ለሶስት ወር ያክል መስራት ይኖርብናል ማለት ነው፣ እንዲህ አይነት ችግር ካለባችሁ። ይህ ስፖርት በሁሉም ሴቶች ቢሰራ መልካም ሲሆን፣ በተለይ የወለዱ ሴቶች ቢሰሩት ከወሊድ ጋር ተያይዞ የሚወጣውን የማህፀን መውጣት ይከላከላል ማለት ነው። ሌላው ህክምና እንግዲህ በማህፀን መግቢያ ጫፍ የሚቀመጥ በብልት በኩል የሚገባ ሰው ሰራሽ አርቲፊሻል የፕላስቲክ እቃ ወይም ደግሞ ፔጀሪ ሲሆን ይህም ማህፀን ወደታች እንዳይወርድ ይከላከላል ማለት ነው። የመጨረሻው የህክምና አይነት ደግሞ ኦፕሬሽን ወይም ደግሞ ኦፕሬሽን ሲሆን ይህም የተጎዳውን የማህፀን ረዳት ጅማቶችና ግድግዳ ለይቶ ማጠንከር ሲሆን ህክምናው ወልደው ለጨረሱና ወልደው ላልጨረሱ ሊለያይ ይችላል ማለት ነው። ወልደው ለጨረሱ ሴቶች ማህፀኑ ብቻ ወጥቶ የተጎዳውን ቦታ በቀላሉ በማየት ማጠንከር ሲሆን፣ ወይም ደግሞ ማህፀን እዛው እንዳለ የብልቱን ክፍል መድፈን
ሊሆን ይችላል ማለት ነው። ይህ ሁለተኛው እናቲቱ ምንም አይነት የወደፊት የግንኙነት ፍላጎት ከሌላት የሚሰራ ነው። ግን የግንኙነት ፍላጎት ወይም ደግሞ ወሲብ ማድረግ የምትፈልግ ከሆነ እንዲህ አይነት ነገሩ መሰራት የለባትም ማለት ነው። ወልደው ላልጨረሱ ሴቶች ደግሞ የማህፀኑ ሳይወጣ የማህፀኑ ወይም ደግሞ የብልትን ጫፍ ከውስጠኛው የዳሌ ጅማቶች ጋር በማሰር ማህፀን እንዳይወጣ የሚደረግበት ሕክምና አለ ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ ኮመንት ቦክሱ ላይ ብታስቀምጡት እንዳየ ነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸርን ሰንብት። ወዳችኋለሁኝ። መልካም ጊዜ።